بقى بقول ايه ودا ما كان بسيطه اها كوتا وبقيتات يتشنف وان بسالو اني متشوتو اني كاشنفكوت هيد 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 بس اسمع ما ما تتعاطوا اصل يا تتعاطوا عم تقبلوا دمنا تقبلوا تتعاطوا شجر يلوم تقبلوت من انا سونا ورا بطني تاي انا جوكر نو انا نو فلقو جوكر هتتعاطوا انه هتتعاطوا انت تعاطوا كوي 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 بيمطابت الدرجه اني الفرم كويش كويش تقبلوا تقبلوا يوني ايش يسمع قتل اصل يا حسابن انا يا حسابي ما رضوا እኔ አሁን ዜሮ ነኝ መቶ ምናምን አምጥቼ በፖይንት በሁሉም አንተን ከበለጥኩት አንበሳ ትሰጠኛለህ ካልቻልኩት ደግሞ አንበሳ ሰጥቼ ወርዳለሁ እሰጣለሁ ቀጥል ሁለት በሁለት ጨዋታ ነው አዎ ተስማ በሁለት ጨዋታ ይሁን በሁለት ጨዋታ ነው ቀጥልሽ አዎ በሁለት ጨዋታ ከስንት ስንት ደቂቃ 10 10 ደቂቃ 20 ደቂቃ ማለት ከ53 ላይ ያልቃል ቀጥሉ ቤታ ቪዲዮ ፈቲ እነሱ ያውሩ ቤታ ቪዲዮ ዶክተር አውላ ኦፕ ቪዲዮ ሁላችሁም ሚውት አርጉ በቃ ሚውት አርጉ እድሪስ ቪዲዮ ደጋ ዮንካ ኖ አይስ ጋን ዴሊ በት እድሪስ ጀለሲ ነው አታና ተበበ ዝም በል ጋይድ ሼር አድርጉልኝ ሼሪ ነገር አማሎ ጆከር ነገር አማሎ ሚውት አርግ አዝሊ ሚውት አርግ በነጥብ ነው የምትዋራ 2000 ካልተሰጠ ማውራት አትችልም ኢድሪስ ቴንክ ዩ እኔ ነግረላለሁ ያስሊ ቤተሰቦች ማቹር ፐርሰን ያስሊ 00 ነው ተቦና መጣል ጉዳቹ ይላል ተቦና ከቻለ በቃ አስሊ ጋር ነው የሚያስገባ እስኪ አንድ ዘፈን ለምን አከፍትልንም ማኛ እኔ እኮ እየጠጣሁ ነው አሚን ይሁን መጣል 34 ማጥቁ እናም በሳ አባዘ አዝሊናል አዝሊናል ጆከር ትንሹ ምንልክ ايه يا جوار ልጅ ነው አባዘ አረው የጆዋር ልጅ ነው አየ ባንድ ጫወታ ጠቦነ ሀያራሳ ዲዚ ላይ ቁጭ ብለህ በመቶ ምናምን ትጎርራለህ እንዴ ጉረኛ ጀመረ ሰውን ይወቅ መጀመረ ይሄ ነው ይኸውልህ አንበሳውን አምጣው ጉድ ፈላ ጆበራ ቃሊ መቶ ሺህ ገብቷል አንበሳው ወርውርለት አንበሳ ወርውረው በስራ ነው እኛ በሚላስ አይደለም በስራ በተግባር ገና ነው ደቂቃችን እኮ ገና ነው ገና ነው ደቂቃ ምንም የሚመጣ ነገር የለም ወፍ የለም አራሉ አስሊ የቃምክ ነው እንዴ አስሊ መርጥ አዎ የቃምኩ ነው ለዱና ላኩላ ቆይ እኔ ግን ማኛ ሳቦናጎ ኦሮኪን ይቀጣ ቅጣት የለውም ጋይስ ቅጣት የለውም እስካሁን በቅጣት አልተጫወትንም በዝምታ ነው ሲጀመር እኔ ትንንሽ ልጆች አይቀጣም ቤታዬ አይዞሽ ቢቀጣም ጆከር ብቻ ነው የሚቀጣው አይ ሌላ ትርፍ ቃላት እናገራስ አረ ገደላ የታድሮ ነው አስሊ ምርጥ ሰው ነው ቴው አይ ቲንክ ዩ ኖ አይደለም ትንንሽ ሰው ምናምን ላይ በጌም እንጂ ያሸነፈ ነው ጣናት መጣናት ማለት የአማርኛ ጉድፈት ነው እኔ ያስታርቅ ነው አመለከተኝ አስሊ ባሬዱንኮ የየደ ነው አስሊ አሁንኛ እንግዲህ ምቸረን ሰው የለም ያንተ ቤት ሪካርድ ስንት ነው ሪካርድ ሰብረልውጣ ከዚህ በፊት የተጫወተው ሪካርድ ስንት ነው
እኔ ምንጭላኝ ሰው የለም እዚህ ቻላማ አይ ዛሬ ነው ያጫውትኩት አጋጣሚ ጻብ ነበርና እሱን ለማረጋጋት ብዬ ወደ ጨዋታ ቀየርኩት በቃ ሪካርድ ታቀየለ ውጣ እድሜ ልክ እንዳትረሳኝ እሺ አረ ማረንዱኮ አቦና አይካን ማረንዱኮ አንናይ የማከቃው ዳለቻ ይፈቀድልኝ ጀሪን ሙጫን አፋን አማራን በኩም ናሚጀሪ ዮለ አፋን ሞሮም በቃ እኔ በኔ ቦታ አይ ኦሮ ኦሮሚኛ ማስ እንደምሰማው ሌላ ትርፍ እንዳትል አሁንም አይደለም አማርኛ አልችልም ብል እየሰማው ነው አሁን ወላ እንደዛ ነው ወሬ ነው ናስሊ አውራ ትግሪ ነው ነው ወላ እኔ አማርኛ ብዙ አልችልም ብል ልገራችኋል ኦሮሚኛ እንዳትዋራ ነው ነው አስሊ አቃለው እኮ ምን ሆነ ነው ግን ቢያንስ በዮለ የክብር ነገር አውራ ነው እንጂ ሌላ ችግር ኖ ኖ ኖ ምንም አላለም በኔ ቦታ አንተ አውራ ያለኝ ቀደም ነው ምንም አላልኩ ያንበሳ ድምጥ እንደም እኔ ቤተሰቦች ወፍ ወፍ አስሊ የመራ አውራ ተጫውት ችግር የለም አስሊ የከተከተ ነው ምንም ጥያቄ የለው የጆከር ፋሚሊ የት ናችሁ የማኛው ፋሚሊዎች የዳልቻ ፋሚሊ የት ናችሁ ኖ እኔና አስሊ አንድ ፋሚሊ ነን ቶ ችግር ዛገባት ይገባል አርሰናል ያባ የቁማ ጊዜ ለምንድን ነው ፋሚሊ ያላልከው? እንዳን ጊዜ እኮ የኔ ኦሮሞ ነው። ቁማ የኔ ኦሮሞ ነው። ቁማ ኩዩ ነው። ቁማ ኬንያዊ ነው በቃ። ጨርሰናል። ጆከር ፈቅጄ አላለሁ። አውራ ጆከር አውራ እስኪ በእናትህ ድምጽህን አፍቀቅ። አውራ። አይ እኔ ባንተ ነጥብ አላወራም። እኔ በራሴ ነጥብ ነው የማወራ። የኔ ቤተሰቦች ዝም አላችሁ በሰላም ነው ወይ? ማኛ ያንተ ቤተሰቦች ግማሹ እኔ ጋር እኮ ነው ያሉ። አይ ነው ገቡ አንተ ጋር የስራ ሚስት ገቡ እሱ ጋር ዝን ያሉት ዮኒ ግን ለምንድነው ፎሎን አነሳብኝ? የማ አንተ ዛሬ ነው አንስተህ ነበር ሰው ታቦ አንስተህ ነበር የኔ ቤተሰብ ሌላ ሁለት አምባሳና ሶስት ፍራሪ ይቀራል። ሁለት አምባሳ ይቀራል። ሁለት አምባሳ ሶስት ፍራሪ ይቀራል። አባት እየቆጠርን ነው። ገና ይቀራል ሁለት አምባሳ አንድ ፌራሪ ጋር። እኔ አድረግጨ ምናግረህ ነገር ባላ ካምፓኒ ራሱ ከኔ ጋር ቢገጥም አይችልኝም። በቃ ባላ ካምፓኒ የቲክቶክ ካምፓኒ አድረግጨ ምናግራችሁ ባናዴ ዘቀዘቀ የመጡ ነው። ተው ደብተራ ወጥቶ እቺን ውሻ አልወርዳትም። ይቅርታ አድርግ። ሰላቢ ነች አልወርዳትም። ዳለቻ ተው ነቆራሽን ነቆራሽን ረፊቆይ እንዴ ዳልቻ አትንቆረ። አንተ በልጦሃል እኮ ጆከር። ያችን አንበሳ አልወዳትም። ሴቷ አንበሳ በጣም ትንሿን ፈራር ይሻለኝ። ቡም አርጉና ቡም ጋይስ ክበሩልኝ ክበሩልኝ። አብድዬ ወልካ ቢኮ መጣ። ኧረ እየተጨፋጨፉ ነው። አቆራጅኝ በእውነት ربي متا کے تنو لگا بھائی گرا جی تھالج جوہر بان بان نام سے صدق کے بیت کو جوہر بان ہے جوہر ما جی جی شوڑے نو جی جی تھالج ان دون قرو ما یم ینیا بیت سوئی گو گو لا لا شرا درگو تھا شرا درگو شرا درگو በቃ ዳልቻ ኢድሪስን እንውጣና አስሊና ጆከር ይከታከቱ። ነው ነው ምን ነው ደነገጥ? እኔና አንቺ እንውጣ እንዴ? ነው አይደለም እንደነጣለው። በቃ ሁለቱ ይጫወቱ። ይሄው ፌራሪ መጣ። የማን እንደሆነ ይለይላል። ፌራሪ ነው አለሁ አኩፋሽ ምንገው ወሬ። አረ ቤቲ መጣ ካይሮ ይቱ እንዴ? ቤቲ መጣ እየደረሰ ለቤቱ አንድ አምባሳና አራት ፍራሪ ይቀራል። ጆከር ለማኛ ነው ይሄ? ለቤቱ ነው? ለቤቱ ነው አይመስልም? አዎ ለቤቱ ነው። ደብተራ ስኩርኝ ጋዝመር ከበርልኝ ደብተራ ከባድ ሊጋ
ማን ያንተ ይገባል ያው ቤተሰቦ እየደረሳችሁ ነው እንዳትፈሩ አንድ አንበሳ ነው ይቀራችሁ አንድ አንበሳና አራት ፍራሪ ይቀራል ያው ሸንጎችላችሁም እንዴ ዳለቻ አልፈቅድልህም እንደዛ አይነት ነገር አልፈቅድልህም ቀጥል ግፍት የናችሁ እየመጣ ነው አይ እየመጣ ነው ደርሳችኋል እየመጣችሁ ነው ያስሌ ቤተሰቦች አስሌን ከባድ ሚዛን ነው የዳልቻ እኔንም ተቀየመውኛል እኔ ሲነፋብኝ ኦሮሞን ስቀጠቀጥ እቺ መጣሽ ደብተራው ከባድ ነው እየመጣ ነው እየሄድ ነው ቤተሰብ ወጥር አባ ገዳ ገባ ኦሮሞኪ ምን ይዞ እንደመጣ አላውቅም ይሄ ጉዳይ ፈረስ ይዞ አይ ነው ባለክንፍ ፈረስ እየሄዱ ነው ጆከር ኪንግ እያሉ ነው አስሌ ኪንግ እያሉ የኪንግ ሁለቱ የለም እንግዲህ ከሁለቱ አንዱ ስላይ ነው መጨረሻ ላይ እንየውስክ እየሄድን ነው ቻሉት እንግዲህ ኦሮሞ ኪንግ ታንክ ዩ ኦሮ ኪንግ ባይ ጋራቶን ታንክ ዩ ቨሪ ማች እየሄዱ ነው እንግዲህ የሚቀረን ሁለት ደቂቃ ነው በሁለት ደቂቃ ያልቃል ጉዳዩ ከ55 ሲል የጆከር ፋሚሊዎች ተውሎ በሉ አስለይ ዳልቻን ግን እየመራውት ነው ዮኒ አው ጀበናም እኮ የለም የጀበናም እኮ ጠፋ የኔ ቤተሰቦች ሁለት አንበሳ ከበረከዳችሁ ተደርሳላችሁ መልስሽን እንጠብቃለን ቤታ ኦ አይሰማም እንዴ ማውራው አልሰማንም ኖ ውጣ እኮ አይደለም ያልኩት እበልጣለሁ ነው ያልኩት እንዳልቻል ምን ላህል እሱ ገባኝ ግን የሆነ ሜሴጁ በጣላንኛ የሆነ ነገር ይሁን ኖ ማርያም አረሰውኝ ደቂቃ አንድ ደቂቃ ነው የቀረው ሁለቱም ወይ አስሌን 200 ሺህ አስገቡት ወይ ጆከርን መቶ ሺህ አስገቡ ቶሎ በል ማለት 200 ሺህ ሁለቱም ናምዳ ሁለቱን ወጥር ኡመት አማራ ወጥር ወይ ወጣራ ኡመት ኦሮሞ ወጥሩ ሊደርስ ነው ደቂቃው ቶሎ በሉ አሁን ያላችሁ ሰዎች ሁለት ጨዋታ ነው የሚሆነው ስለዚህ ጋይ ቢሸር አድርጉ በሚከተለው ነው 200 ሺህ ዩሮ ጉድፈላ ታንክ ዩ አምፋኛ ዮኒ ደቂቃ ሞልቷል እቺን አልቋል አደቂቃችሁ አልቋል አሁን ወደ ሁለተኛው እንሄዳለን እድሪስዬ ወደ ሁለተኛው ነው ስፋነኝ እየመረው ነው ደብተራው በጣም አመሰግናለሁ ሁላችሁ ጀበና ብራዘር ለሸኝ ነው አባና ያለ ነው ጀበና ጥሎን ሄዷል እሺ እሺ ጀበና ምን ያድርጎ ዘማል ያላት አሁን 10 ደቂቃ ይቀራናል 10 ደቂቃ ይቀራናል 10 ደቂቃ ይቀራቸዋል አሁን ሁለተኛው አሁን እሺ ጀነራል እሺ ግባ ብሏል ግባ የጀነራል ይታያል አሁን ደግሞ አረ ተጀመረ የማን ነው አስሌ ነው ተለያላችሁ ተለ እኔ ጋር ነው በሞታን ፈንደን ሰላም በያል ይሁን እንደኔ ጆከ ሰላም ስቶሪ ተወጣጥረና አረ ተራ በዙብኝ
ምን ልሆን ነው አሁን የገባው? ጋይስ ሼር አድርጉልኝ ሼሪና ጎላ አሁን ከ56 ጀምሯል ከ06 እንጨርሳለን። አረ ጉድ እኔ እናንተ አስሊ ዛሬ ካምፓኒው ነው አይደል? በካምፓኒው ነው ማስቀደር ዛሬ አንበሳ እዚህ ለቃል ጂጂ ገደለችው። አይኔ ነው ወይስ ምን ነው? በጉዲፈቻ እዮዳብን ተወስዳላችሁ? በጉዲፈቻ እዮዳብ ተወስዷል። ጂጂ በጉዲፈቻ መጣለች። ያለምንም ጉዲፈቻ ነፃነት ጎንደር ላይ ነው ቤት የምንሰጣት። እዮዳብ አረ በነፃው ሰደ አንበሳ ሞርወር የለባትም። ሲጀመር ኦሮሞ አይደለችም። ሰደ ኖ እዮዳብ ተውተው ዳልቻ ተው። ጊፍተር መናገር ግን ጥሩ አይደለም። ዳልቻ ጊፍተር መናገር የራስ ነው የራስ ነው የግል ነው። ስማ ዳልቻ ጂጂ በጉዲፈቻ አማራ ሆናለች። ሸር እያረግህ ዛሬ ሆናለች። አፋርድባት ቤታዬ አደራ አልፋታህም ዛሬ። እናንተ እንትና ወስዳችሁ የለ እንዴ? ይሄን ኮልኮሌ አባገዳ ከታ ጆከር ኪንግ ናችሁ። ጆከር ፓራዳላችሁ ከታ አስሊ እኮ ስማ፣ የቲክቶክ ካምፓኒው ራሱ እንደዚህ አልጎረረም የመጨረሻ። አዎ በስማ ቂማ ላይ ስለነበረ ምን ነው ጀነራል፣ ሀያ አበባ ላይ ቁጭ ብለህ ስታወራ አይደብርም? ጀነራል ያወራ ነው ጀነራል ሚውት አድርጋ ገና ገባው። የምን ሀያ ጀኔራል ለኝ ታቀኛለህ። በቃ ሚውት አድርጋ ስ ቀጥሉ ቀጥሉ። ጂዲዮር በጀቷን ጨርሰ ወይኔ እንድደከመኝ መቀመጥ እኔ ራሱ አረ ጂጂ አንድ ትጨምራለች። እኔ ቤተሰቡ አረ መጡ ከሄደን አላውቅም። መጣ አስሌ ነው መጣ እየደረሰን በዚህ ከተከተለ ለታራለ ሸራ አድርጉ። መሸነፍ የለብን። አረ ጆከርን 200 ሺህ ያስገቡትን ጋይስ ለዚህ ያለቀ ጉዳይ ይሄ እኮ ያለቀ ነው። ሙባረክ መጣለ ጉድ ሊፈላል። ከእንቅልፋቸው ተነስተዋል እየተደዋወሉ ዳፋሮሞ ያድርግ። የእኛዎቹም ሼር አድርጉልን ለጆከር፣ እያንዳንዳችሁ ሼር አድርጉ ለጆከር። ፍሪደም መጣል እየደረሰ ነው። እየደረሱ ነው ቤተሰብ። እኔ እኮ ነው የሚመራው አሁን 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 እየመራ መንግስቶች አብዱሴ ጉድ ቦይ። ስድስት ደቂቃ ይቀራል ቤተሰብ። ነቢል ኧረ ጆከርን አድርሱ። ደከመን እኮ ጋይስ። አይ ጀነራልም የተንቀሳቀሰ ነው። ሰቨን ፖይንት ዋን ቁም ነገር እዚህ ጋር ላውራሽ። የሆነ ኃይለኛ ቢዝነስ አለኝ። ሰረን ምርጥ ጌም አለ። ኖ ዮገር ማን ነው ማለት ነው? የቲክቶክ አሰልጣኛ አይደለም። ጌም ትለያለሽ ቤቲ። ሰማ አንተ የማይሆነው ጌም ነው። ቤተሰብ እዚህ ላይ መፍጠን አለብን። የማይሆነው ነቢል ቤተሰብ በዚህ ደረጃማ ስሜ ይከበር። አረ ይከበር ያደረሰ ኦሮሞ። እኔ አሁን በደቂቃ 200 ሺህ ገብቼ ዳልቻ ወዳጅ የለህም እንዴ? ምንድን ነው ቤተሰብ የለህም? ኧረ ደርሷል። ተደራረሱ የምን እኩል ሆኑ ነው አለፍን እኮ ሊመጣ ነው ገና ተሸናነፉ። አምስት ደቂቃ አለ። ወይኔ የተጋደሉ አስር ደቂቃ ይሁን እንጂ አስር ደቂቃ ቤተሰብ ሸር አዝ ይባላል። ይሄ አስር ደቂቃውን ቶ አስር ደቂቃ ይሁን
እኔ ነገርኳቸው አቦ ገለቶማ ታንኪዩ ቬሪ ማች ኦሮሞ ዮኒ 10 ደቂቃ አርገው ታንኪዩ 10 ላርገው ታንኪዩ 10 አርገው ሼር ይያረግልኝ 10 አርገው ሙና እሺ ታንኪዩ ቬሪ ማች ታስራለ ያላችሁ እኔ በሰው ቅርብ ነኝ 12 ሺህ እየመረነ አንድ አንበሳ በበጥስ ተርሰናል ወይ ወገቤ ማን ታራኔ ከተነሳ አንድ አንበሳ ሼር አድርጉ ባላው ጋይስ ተፋ ዮኒ የመጨረሻ ጫወታ ነው ዮኒ ቤትሻ ወይ የመጨረሻ ጫወታ ነው ዮኒ እጎይ ደርሳችኋል ደርሳችኋል አንተ እኮ ባለቤት ነህ በጣም አውራ ሰው ተቀበለ አንተ ለምሮ ከዳልጃ ጋብሬ ሞታ እንደ አይነት ወሬ አቁሙ ብሎክ ነው ማረጋችሁ ካሁን ብሎ ለኔ ካንደ ነው አሁን እንጂማ ታይዘን ነው የምንወጣው አንተ ባለቤት ሰፈር ለምን ነው የምወጣው አሸንፍ ያለው አንተ ትወጣለህ ታይዘን ነው የምንወጣው ኖ ይሁን ምንድነው ስሙ በእንትን ተግባር ነው ምናምን ሽለላ ገለመሌ ምናምን መስከሱ ሰዎች ቁማችሁ ሲሪየስ ይሽለላ ገለመሌ ምናምን እንትን አይምሮ ችግር ያለባችሁ ሰዎች ሚውታድርግ ጀነራል ሚውታድርግ አረለማ ብራብር እዚ በጊፍተር ብራብር ከፍታ ይለ አይ የተቀበልኩ ነው ምንም አልተፈጠረ አቦ የቤቱ ማንፈራም ጨዋታ ላይ ነን ቆይ ጨዋታ ላይ ነን ይሄው ይሄ 18 ሺህ ገብተናል ያው እኮ ጀነራል የማራን እኮ ነው ጆከር የማራን ነው ዝም ብለህ አትጠብቁ ኡመተ ፋኑ ነፍጠኛ የታለ ዛሬ ክንድን አሳዩ ከበሩ ልጅ ነው ትለያላ አትሳሳቱ እኔ ላይ እየተጫናችሁ ነው ማውረድ ያለባችሁ እንዳትሳሳቱ ጀነራል ነገር ይረሳ ከሌላ ይወረዱ ማኛ ያን ነገር ለጀነራል ምንም ቤታናት እንኳን ቤታናት እሺ ነግሯል ምንም ይገባው ከበሩ የዲው ትለያላችሁ ምርጦች እኔ እኮ ስራ አላፈራም ጀነራል ምን ነው አሁን ጥሩ ይየር ነው አሁን በውስጥ አውራዋለሁ ያ ሸከሉ ብሎ ቤተሰብ በርቱ ይሄ 7000 ቆለፈ ትላለህ እኔ ነው የሚችሉኝ እኔ ነው መስራት የምችለው 20000 ላይ ገብተናል 20000 ገብተናል እንዳንታለፍም አንድ አንበሳ በበጥሱ ዋናው ነጥብ እንይዛለን አስሪ ዛሬ ካምፓኒ ባጣለችን ميوتر ያኔ ግፉ ጆከር ጋር ግፉ አንወጣም ለምን ማንወጣ አይነ ሹጣ ሰላም የዳልቻ የጀነራል ቤተሰቦች ነው አይ የኔ ቤተሰብ ቤታዮ ብቻ ነው ማንንም የለም አዎ በቃ አረ ተወኝ አረ ተወኝ ዮኒ ታምር ከራርክ ያለ ዮኒ እኔ ጋይስ እኔ አልወጥ ወይኔ በስማ መጡልህ ሙቤ ይላል ሙቤ መጣል ሙቤ መጣል ጆከር ምልክ ወጣ ማንቱ ለጋቀርግ በቃ ዮነ ባይሽ ነው የማራለው ባይሽ ነው እንደ ጆል ነፍተኛ አንበዛ ለጀመረ እኮ ጆል ነፍተኛ ጆል ነፍተኛ ያላችሁም እንዴ ሚውታል ጆከር በቃ እስከሚመጡ ሚውታል ገኔ እኮ እስከሚመጡልኝ ሚውታል አቋረጥም ሚውታል ጋር እኔ ያለው ቆይ ጆከር የጆከር ደርሰናል እኮ ታንክ ዩ ቬሪ ማች ሙቤ አንድ አንድ ነብይ የጆከር ነብይ ኦል ኦፍ ላቦና ኦ ማይ ጋድ ደይቆ ካታዮ ዶምዳርቻይን እና ያምርባ ዮኒ እኮ ነው ከረፈደ አስገብተ ጉድ ሰራ አዎ ከበሩ ልጅዎች ትለያላችሁ እኔ ልጅ እየደረስኩ ነው ከረፈደ ገብቼ ጭራሽ እንደ ታች ገርቼ ቀረ መጨረሻ ዓለም ታንኩ ቬሪ ማች ኦሮሞ ኮ ታንኩ ጀነራል ሸራርግ ማሸነፍ ይዘብን አይ ሸራ አርግ ያለ ቆይ ከመጡ ሁሉንም ቆርጠመን እንበላለን በርቱ ጀነራል ሚውት አድርግ አራት ደቂቃ ምን ተፈራ ደቂቃ ቡርታ ገጀባ አ አራት ደቂቃ ምን ተፈራ ሁሉም ሰው ያወራም ይችላል አውራ እንጂ
من فرا لو كفلك أركس إني ألفرا ماورا كل أشي ماورا إني أشان يفاضوا له ماورو جو كرانت ماورا يا يا ورا جورا أشان يفاضوا له أصلي كو يمرانو سلزي أصلي ماورا تيجلا يا أصلي سلمرانو أصلي سلمرانو أي إنتو جنرال بتشامي وثارجسيل نونجني أي أنت نو جو جو كرانت ماورا كفلك جو كر ماورا ماورا جنرال ميوت أدرك يا ولد جنرال ميوت أدرك جو كرانت ماورا شكرا لك راجي جيني إن كل جو تشين أنشن ما رصد مني تصادا بيرلو مكوني من زمبي أنت ميوت أدرك جنرال بيتنسب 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 ميوت جنرال تنادى ما هذا جنرال جنرال ميوت دموزان دموزان كرتانو داري نيل ما Guys, macaraja lagi gurin daya argun. Timing kira. Arah share argut bet sab share. Share argut jamrahal. Timing in daya ni pula guys. Sentuh deka ni karan nahu ni mana? And kagumma syabbati. Ulat nabbar and kagumma. And surat lah yoni. Aiy, ini ni macaraja aju. Ye macaraja no eh. Ini cawat anu thawa balu. No asli mana dimilen jauh pun mau tau. An dimilen saya kawal tau. Amzreka cemer bet. Amzreka cemeran. Amzreka cemer lagi. Tak cemer. Tak cemer. Lami sahut tasla vale ni macam sahut lami jauh karba kaiman. Asli ya merasulone be video tau. Asli video. Iya merah. Jadi video ayah kau tu dalam TikTok. What the challenge malas? Ini video utar lo inda di rasa saya cili ni. Ba video kau utama batam asal. Ada lah, ya jigna fiti kau yang asal lah bade. Terus hari.
አሁን ባንተ ፊት ግፊት ሰጣን ኡፋ እኔ ቆንጃ አንድ አይነት ምስኪን ሰው በጣም ያሳዝነኛል ጉረኛ ተው ወላሂ ወላሂ አሁን ማለት ነው አሁን ማለት ነው ያውል እናት ግን ታራጆ አይደለም ብዙ ልጆች ጆከር ጋር ተሳዳቢ ነው ለኛ አይደለም ጆከር በጣም ነው የሚመችኝ ቀጥታ ነው እሱ ግን አንተ ትነፋነፋለህ ጥሩ አይደለም ወላሂ ጆከር ጋር ዝም ብላልኩ በዚህ ፊት ማንንም ግፍታ አይሰጠንም ብላልኩ አስሊ አስራት አስሊ በቃ ይሄን ጆከር ከፈለገ ያውራ ጥሩ አይደለም አራት ሜትር ፊት ይዘታራ በቃ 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 ቆይ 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 አሁን ጨዋታው ላይ ነን ምንስ ገባች እናላለን ምንስ ለገቡ ያልከ ነው እዚህ ደቂቃ ጨምራና አላለ ያ በቃ አስሊና ጆከር ናቸው የሚፎካከሩት ሁለቱ ናቸው ጨዋታቸው አዎ በሰባት ሺህ ገሌ መሌ ነው ገና ገባው ቢትሰር አሁን ነው የገባው እ ጆከር ኪንግ ያላችሁ እዚህ ጋር አንድ ጊዜ ጆሮ ማሰስ ትችላለህ ግቡ የጆከሮች ጋይስ ታይሚንግ ላይ እንዳል ይባላ አምስት ደቂቃውን ያዝልን ታይሚንግ ላይ ምናምን አጠናቀን እንወጣለን እናንተ ነህ ሄደው ነው አላዩትም ማለት ነው እናማን ሄሮ እና ሄሮ ሌሉ አረ እና ሄሮል ከመጡማ ሸንቶ ይሮጣል ማንንም ሳይቆም ሳይቀመጥ ሄሮ ሌሉ ጄሮል ቢኖር አስቸጋሪ እና ሄሮል የለም ይሁን እነሱ ካሉማ አራት ነጥብ ዳውሉላት እኛ እንደዋወልም ለጊፍት በቃ ተዋ ለምን የሰው ስም ትጠራለ እኛ እንደዋወል ጀነራል ቅን ያጣራ እኛ እንደዋወል ኖ አይ እንኳን አሁን ዳልጫ አስሊ ነው ጥፋተኛ እሱ አስሊን አልጠራ በራሱ ምንም አላልኩ ምንም አላልኩ እኛ እንደዋወልም ጊፍት ለመሰጣት ነው አን አይ ጠየቀው እንደዋወልም ማለት ሌላ ተስተካክለ ነገር አለ ጀነራል ግን አስበበታል ሆነ ፍራ አለ እኮ እንዳትጣሉ ብዬ ነው አንድ ጊዜ ኖ ጠበልም ለምን አሁን ወደ ጨዋታችን አሁን ያልከ ነው ሁለት ደቂቃ ነው የቀረው አምስት ደቂቃ ነበር ሁለት ደቂቃ አቦነ ይቺ ደቂቃ ነው የቀረው ጋይስ ሁለት ደቂቃ ነው ጆከር እናለ ሁለት አንበሳ ካገኘን እንደርሳለን አሁን የመጨረሻ ነው ሁለት ደቂቃ ነው የቀረው አስሊ ፕሮግራም ይዘ የገስት ጨዋታ እንጫወታለን ጆከር ማን ዮኒ ያጫውታል ጀነራል ታቀኛላ ጀነራል ዳለቻ የሚባል የአብይ ካድሬ ነው የተሰጠው ተልኮ አለው እንዳትሰማው እያሉ ነው ጋይስ ታይሚንግ ላይ እንዳንበላ ሁለት ደቂቃ ነው ያለው ደቂቃ ለማጠፍ ታይሚንግ ላከኑኛን ሰማዋለሁ በላቸው ይኸው በበርቱ ደቂቃ ቀራቸው ስንደቂቃ ቀራቸው አሁን ወሬ ሳይሆን ተግባር ነው ከሰባት ማግዙ አቧንተ የጆከር ቤተሰቦች ሁለት አንበሳ ነው የቀረ ጋይስ ሁለት አንበሳ ነው በጆሮ አቆሙት ታሴ ሸሪ አረኩት ሰው የቢመጣ አጣጥፎ ብድለት ይጎና አረ ተራው አርገልታለሁ አይ ከመጣ ሸር አርገ ደብተራው ትለያለ አባቴ ይበቃ ደብተራው አንድ ሁለት አንበሳ ሚልክ ሰው ላክ ያንተ ከበርል አንድ ደቂቃ ቀርቷል ቤተሰብ ምንም አረጋግጥ 16 ሲልቆማ ደቂቃ ለቀዘ ወጋይ አንድ ደቂቃ ነው ይቀራ አንድ ነው ይቀራ ሁለት አንበሳ ነው ይቀራ ጋይስ ሁለት አንበሳ ጋይስ ፑሽ ማለት ሁለታችሁም ፑሽ አለ ኦሮ ኪንግ ዳልቻ ካድሬው ሄደ ወደቀ አብይ ጠራው ወደቀ ይመጣ አንድ ደቂቃ ነው ይቀራ ጋይስ አንድ ደቂቃ ነው ይቀራ ጋይስ ዳልቻ ላክ ወይ ባትሪ ጨርሶ ይሆናል ካለላ በቃ እኔ በጣም ዮኒ ግርም የሚለኝ ነገር ጸባያተኛ ሳይሆን ጉልበተኛው በዛብ ይተሳዳል ይውላ ማ ከማን ጋር ተጣለ አረ እኔ ጸባይ ሲል አትሳደቡ ኮሜንቶች አረ በጣም ሰሙ ዝም ስል ጉልበተኛ በዛብኝ እኔ በነገራችን ላይ እኔ ወደ 6 ዩኒቨርሲቲ ያለኝ በረጋታ ማለት አጥበላናል ግን ፋዘ ፋሸራ ጀረባ ባዛ ማለት አልገባን
زم ستل بقى تنش تلقو سارة عصري بالبان ليالك نو سندريكا ريكرا عند بقى تاتاتا وانا ما عند ريكا نكرا لك اي مجرشان I'm going to go to the house. شكرا لهم ولا تنبسا كورا ورو عنده يمطال براس ها انت واصلت اصلي اصلي اتكلم نغير يعني الكوال دقيقه بيتسب اصلي قال 17 تونال اشنفوا اصلي جواتو بميغر مو بتامن وداعچوالن بتامن ناكبرالن اصلي مشتي بالفا يا بيتو نورد اصلي يا بيتو نورد يا ليلى غزي نتشاوتالن يا انجدي زاري تساكتولال كونغرا جوكر تمروا بقى دقيقه جمران بقى هلق شوف دانا اصلي اصلي ورا دي بيتو ويري ماچ اورمو کو باي غلطو ما باي سين جارا باي سين كباجا رب سينا كباجو منو من قرا يا وراي دي من قرا مبتو شارك الله سلاشنفه يونه نغير لواچو يورا يراس وري ازيري زوند گيزن اورو كينگ فولو نا گوراني سابونا كي باي غلطو مي تانكو ويري ماچ اول اف بريدو all all of hundikeza hundikeza thank you very much thank you batam thank you wallah all of yemmati yemmata tanirim amasgini ha antem demo thank you antem tsabayanya ne ka gawnet baka batabay no tanagar tanagar allah joker zimbal yikarta general zimbal isli ይፋራኛልን ለምን እንደዋለክ ማስሊ በቃ ያልቀዋል ነው እስቲ ዝም አይደለም እንደዛ አይደለም እኮ የፍራትና አላማ ፍራት ሳይሆን እኔ አሁን ለምሳሌ ማለት ነው ያውል እኔ አሁን አስሊ ስንት አመት ነው ምን ነው ባባዶ ሜዳ ጉራ ነው የሚጠራው እንጂ አንሽ እኮ አለኝ ጫወት ኑሮ እንትና እኔ ጋር በቃ ያጫውት እኮ አልናደደም እኔን ከሌላ ተጣውቀው ቃስሊ ለምን አይደለም ወይ ሰቦናን ደሞ አመጣላችሁ የለ እንዴ ጭቅጭቅ ካበዛ ግን አስሊ ሰላማይ አስሊ ሰላማይ ሰው ሆነ ለምናገርበው አስሊ ምርት ልጅ ነው ጎውነ አዎ ከሌሎች በጣም ነው ለየ ያ አይ አስሊ ቆጥሮልኝ ለቀልድ ለጨዋታ ነው እንጂ አይ እንደዚህ በእንትን ያ ሰቦና እንዴት ነህ ብራዘር ማይ ሰቦና ሰላም ናችሁ ታንክ ዩ ታንክ ዩ ታንክ ዩ እዩ ወራቶ ነው ባይ እገረቶ ነው ጓረም ሁሉ ሰላም ነው በጣም መታከራ ገረቶ ወይ ታንክ እንዴት ነሽ ታዲያ እንዴት ነህ ጠፋሽ ምን ነው አለ እንዴት ነህ ያገረ ልጅ የድሬዳዋ የድሬዳዋ የድሬ ልጆች አል ያ በቃ እንዴት ነህ ዮኒ በቃ በቃ ምን እንደዚህ አንድ አንድ ፌመሶቹን ግብተሮቹን አጥተ ፈታ ፈታ በሳምንት አንድ አንድ እንደዚህ ዮኒ እንደዚህ ብቻው ነው ነበር አንተም እኮ መጫወት ነበር ዮኒ እሺ አረታ ይስማ አስሊ ለምን ቀጠሮ አትይዝም ቀጣይ ቀጠሮ ይዘን እንጫወታለን አትስማ ዮኒ ለሳምንት ዮኒ ቤትልን ዮከር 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 አዳም ጠያንተ እኔ ካንተ ሐሳብ ጋር ነው ይስማማ ጀነራል ቀጠሮ ይዝ እኔ ቀጠሮ አልይዝም አሸንፋለሁ والله አልይዝም አሸንፋለሁ ጀነራል አልይዝም ቪዲዮ ዘንድ والله አትበል والله اشنفالو انت انت اشنفالو ارغطانيا ነኝ በፈለከው ጠብ ትስራለህ ታቀኛለህ ጀነራል ጀነራል ለቤቱ ረዱ ለቤቱ ረዱላችሁ እኔ በደንብ ታቀኛለህ አትርሳ ጀነራል የሚባለው ስም ታቀዋለህ በህሊና ውስጥ በቃ አንተ ቀጠሮ ያዝ እኔ ቀጠሮ አልይዝም አሸንፋለሁ አንተ ወይ ተጋ አንድ ሰው ብቻ ራሱ አሸንፋለሁ ምን ማረግ አስይ ሁላችንም ይከተላል አረ ከተከተዋለሁ ምን አስበነ ዮኒ ለምን ቦታ ሰጠዋለህ እሺ
አሁን እኮ ሶስተኛ አንተ እኮ እዚህ ሶስተኛምንት እኮ ነው ፊን ፊን ከዚህ በፊት እኮ ያ ጀነራል ይመጣ ያ ልጅ መጣ ብለ እኔ አሁን አንድ ነገር ልንገር እዛ ቤት ላይ ስለተሰባሰቡ እንት ከተከተዋለሁ ቅርብ እኮ ነን አሁን ታፈሰ ነው እሺ አሁን ጀነራል እዚህ አንድ ላውራ አንድ ጀነራል ላናግረው ጀነራል እኔ ሲገባ መቶ ሺህ አልነበርክም ማ ማን ጀነራል እንትና ጆከር ጋማ ተጫውታችሁ በቃ አሸነፍክ ብያለሁ እኮ እኔ እኮ አይ ጆከርን ያዋራው ጆከርን ነው የሚያዋራው ጎን ያደረሰው ነው ወላሂ ማንም ጎን የለም ማንም ጎን የለም ወላሂ አሰለኝ እኔ እኮ ሙዲያችሁን ስለማቀው ነው እኔ በቀጠሮ ና ሳምንት እንገናኝ እዚህ ቤት ላይ ሳምንት በቃ ቀጠሮ ላይ ቪዲዮ ይሰራል ሳምንት እንገናኝ ና የዛሬ ሳምንት ጆከር አዎ የዛሬ ሳምንት ካላሸነፍክ ዘምበል አንተ ሰቦና ዘምበል አይመለከት አይደለም አላሸነፍኩስ እህ እኮ ነው ከታው ዘምበል ማገባ ሸነፍኩ አላሸነፍኩ ባናተ ተተከላል ቆይ እነሱ ጥሩ አይደል ዘምብላችሁ ተጫወታችሁ ይሄ ለፍቅር ነው ምን ጫወተው እኔ ግን አስሊ ግን ቆይ እስኪ ላ ዮኒ ዝጋ አንድ ጥያቄ አለኝ እንደው ዮኒ እንደ ሰው ማለት ነው ሰዎች ነን ትላልቆች ነን እዚህ ብዙ ሰው ነው እየተከታተለ ያለ ግን ምን አይነት አንደበት ምን አይነት ተርቢያ ምን አይነት ጸባይ ቢኖራችሁ በዚህ ደረጃ ኮሜንት ላይ ታች ዛሬ ቆይ አንድ ነገር ልናገር እስኪ ቆይ ለምሳሌ ቦሮና ላይ ችግር ድርቅ ሆኗል እየለመናችሁ እየሰጣችሁ ነው ለቤት ስለዘመዶቻችሁ ቆይ ለቤተ ሰመይሎ ለተፈናቀሉ ሰዎች ለቤተ ሰመርዳት ሌባ የሚያስብለው ምን ላይ ነው የዩሮሙ ማህበረሰብ ምንድነው ተጸባያችሁ ኮሜንት ላይ በዚህ ደረጃ ምንድነው አራየት ነን የታች ኮሜንት ላይ ለምን ታያቸዋለ እኛ ምን ነቀቀረው አይደለም በዚህ ደረጃ ለምንድን ነው ቆይ ምንድን ነው ጸባይ 3700 ሰው ኮሜንት እንዴት ነው መታየው ብሮ ጀነራል ምንድን ነው እንደዚህ ሰው ሆኑ በቃ ጀነራል አሁን ማለት ያው አንተ ትቆራ አስሊ ታች ላይ እንዳለ ኮሜንታተር ይጨርስ እዩ ኮሜንታተር እየነ ይሁን ዮኒ እንዳለ ነው የሰው ሐሳብ አሁን 3700 ሰው ሐሳባቸው ይለያያል ሁሉ አንተ እንደምታስበው ምንድነው ችግራችሁ ሌሎች ያስቡ ለማስከበር ሰው አክብሩ ደሞ የሚከተልን ሰዎች ንገራቸው ለምን ሰው እናንተስ ሁሉ ከእናንተ ተሳዳቢ የለም ሁለቱም ጋር ይሁን አሁን ጆከር በእናት ይቅርታ ጀነራል ነገሩን ወደ ሌላ ነገር እየወሰድከው ነው በመድኃኒዓለም አሉስተርኩትም የውታች ዮኒ ታች አምብሮ ይጣፉ አይመለከተኝም ታች በጣም ኮመንት ነው እሱ እኛ ምን አገባለ ለዚህ ጀመር አማርኛ መጣፋችሁ አሁን ለቤቱ ውረዱ የምንግመት አሁን አትናደዱ በቃ እኔ ዮኒ ወርጃለሁ አዎ ቤታ ወርዳለች ጆከር ጀነራል አሁን መግባት ነው ስለዚህ ሳምንት እንገናኛለሁ እኮ በቃ ገና መጣው ወራር ካላችሁ ይወርዳል ወርጃለሁም ቀድም እኮ አዎ ያንተ ምንም ችግር የለውም ጀነራል እኛ እዚህ ጋር አለ ነው ነው ምን ጫወተው ገብቷ ለዛ ስለዚህ እዚሁ ካለው ክፉ ከተናገሩ ዮኒ ወይ አንድ መልእክት አስተላልፍ አንድ ጊዜ ቆይ ከተረጋጋ ይውላችሁ ከኔ በላይ ተሳዳቢ የለም ማንንም አትንበጫበጭ እዚህ ላይ ግን ኮሜንት ላይ መጣችሁ ጥሩ ጨዋታ ላይ ነቆራ አትንቆርባና ታይ ይደብራል እሱ ለጣም እኔ በጣም ይገርመኛል አዝሊና እኔ መገናኘት ከፈለጋችሁ ሳምንት እንገናኛለን ያን ቀን ቁጭ ብላችሁ መመልከት ትችላላችሁ እዚህ ግን እየመጣ እንደዚህ ነው እዛ ነው ወደዚህ ጀነራል እንነካለው ካልክ ጆከር እንነካማለን ስነ ስርዓት ያዙ በቃ ጀነራልም ሰው አይነካም እኔ ተስድብ አቁም ያለው ተሳድብ ያላቅማን ነው በቃ አንተም ዝም በል አንተም በቃ ጀነራል ዝም በል አንተም ወንደሃይ ሚውት አርጌ ገላግለው ይለ እንደ አንዱ ነው 30 ጊዜ የሚሰድበው እኮ በጣም የሚያሳዝን ደሞ የሚሳደበው አማራ ልጅ የሚል ልጅ ኦሮሞ እንኳን አይደለም አየሁት እኮ ይሄው ሚውት አርጌ አላየሁት ነበር አሁን አየሁት ሸኝቷል ቴንክ ዩ ለምን እንደው የሚሳደቡት ቆይ አልገባኝም በቃ አይመጃችሁ ለማንኛውም ዮኒ ቪዲዮ ከሰራ የዛሬ ሳምንት እንገናኛለን ዳና ኦኬ አስሊ ግን ያልከውን እንዳረሳ እኔ ሳልዘጋጅ አሸንፋለሁ ነው ያልከው አይሽ ችግር የለም አሁን እኮ 3 ብራንድ ስልክ መግዛት ይችላል 300 ምናምን ሲቆጥር አስሊ ብራንድ ስልክ ነው የምትጠቀመው
አውስት ብራንድ ስልክ ገዝተና አይሰራ በቪዲዮ አልገባም እንዳትል በሚቀጥል አኔ ቆይ ልንገራ አኔ እኮ በዚህ ልክ ራሱ ማሸነፌ በጣም ከባሩ ታካላ አስሊ የጊፍት ሊቀመንበር ነው ማለት ኦሮሞ የጊፍት ሊቀመንበር ነው እቁብ የሚያሰባስበው እሱ ነው አሁን ማን ሰዓት والله يلاني انا والله يسو سلك يلاني اصلي والله اني داوال بوز انا ورا من الناس ابونا غير اند سو جيس بيسطي سو يلا اصلي بقى ايمن ابونا اصلي عند نغل بلا اصلي ايوه በጌም ደረጃ አንተ የኦሮሞ የጌም አሰባሳቢ የቁብ ሰብሳቢ ነህ ይሄን አትከለ ሁለተኛ ነው እየተከራው እሱ ነው ሰልፍ የሚያሰልፍ እሱ ነው አይገሩ እኮ እንደዚ والله የአንድ ሰው ግሩፕ የሚያለኝ የአንድ ሰው ቁጥር የሚያለኝ አረ والله አትበል በስ በከ በዚህ በሰቦና በቃ የላረ ሳምንት እንገናኛለን እንመቻቹ ቻው አሁን የቤቱ ኑሮ የቤቱ እንገናኛለን ግን እቁቡን አትክደው ይሄ ግልጽ ነገር ነው ብራዚል በቃ እቁብ አለን እናንተም እቁብ ስሩና ነውና አሻንሁ ችግር የለውም ለጊፍት ነው እቁብ የሚሰራ እቁብ አንገባም እኛ ቻይና ፋራ ነኝ እዚህ ቻይና ለቻይና ቻው እንዴት አሁን ወደ ፍቅር እንቀይረዋለን ወይስ አልቀይረው ፍቅር ነው ቃል ወደ ፍቅር ቀይረው እቡን ስነካው ይወለጣል ተቦና በነገራችን ላይ ታካ እኛ ረብሻ እናቀው አውነት ለመናገር ሰቦና ይመቻል አሪፍ ልጅ በእውነት በእውነት ነው ማለት ምርጥ ልጅ ነው ሰቦና እኮ ጆከር ጆከር የሆነ ጌም ላይ ካገኘው ጭቃ ቤቱንም ቢሆን ሽጦ ይመጣል እኔ አቃለሁስ ኖ ንግ ካምፓና ተጨማቃ ታጨ ይከማ ነፈሰ እኮ የለም የት የለም ዳልቻ አለ ወይስ የለም የለም አላየሁ እኮ ትለያለሽ መቻቹሽ ቤት ኖረድ ኖረድና ግን ደስ የሚል ግዜ ነበር የሆነት ዮን ያምራል በጣም ደስ አይ ቫይቡን ወደ ፍቅር ብንቀይረው ይሻላል ገባ እሱ ነገሩ ምን ያመጣ መልካም ነገር ይመጣል እነቴን ነው ማለት ለምን እዚህ ያለው ነገር መልካም ሲሆን ሌላ ቦታ ላይ መልካም ይሆናል ኖ ኖ ኖ ኖ እኔ አልፈልግም እኔ ሰላማዊ ሰው ነኝ